ገቢያችን። ይህ ፕሮግራም የአማራ ክልል ገቢዎች ቢሮ ከአማራ ብዙሃን መገናኛ ድርጅት ጋር በመተባበር የሚያቀርብላችሁ የሬዲዮ ፕሮግራም ነው። በፕሮግራሙ የንግዱን ማህበረሰብ የግንዛቤ አድማስ የሚያሳድጉ ርዕሰ ጉዳዮች ይዳሰሱበታል። ገቢያችን። ዋንራው ነገር ሁሉም ይስራ ለናታገ ሀገር ማለት የሁሉ አንተ ያለንታጀ መሰረት ነው የጀርባ አጥንት ግብር ዳነ ወይ ታክስና ቀረጥ ግብር ዳደለ ታክስና ቀረጥ ግዴታዬን እወጣለሁ መብቴንም ጠይቃለሁ እንደ ዜጋ የድርሻዬን የኔ የምለው አሻራዬን እኔ ስወጣለሁ ግብር ለእናት አገር ዋልታና ማገር ነው ግብር ለእናት አገር መሆኑን አውቃለሁ እዳይደለም ግብር እዳይደለም እዳይደለም ግብር እዳይደለም እዳይደለም ግብር እዳይደለም አገር በላይ ምናል በና ምንም እዳነወይ ግብር እዳነወይ እዳነወይ ግብር እዳነወይ እዳነወይ ግብር እዳነወይ እዳነወይ ላገር አይደለም ወይ ጤናስጥልን አድማጮች እንደምንላችኋል። ይህ የገቢያችን ፕሮግራም ተጀምሯል። የገቢያችን ፕሮግራም በአማራ ራዲዮና በአማራ ኤፍኤም በሁሉም በጥምረት ወደ እናንተ የሚደርስ የቀጥታ ስርጭት ፕሮግራማችን ነው። ሁሌም በየሳምንቱ የተለያዩ ርዕሰ ጉዳዮችን እያነሳን ወደ እናንተ እያደረስን የተለያዩ ባለሙያዎችን እየጋበዝን እናንተ ደግሞ ጥያቄዎችን እያነሳችሁ ምላሾችን እያገኛችሁ ቆይታ የምናደርግበት ዝግጅታችን ነው። እንግዲህ በዛሬው ፕሮግራማችንም የግብር ከፋዩ በራሱ የሚያዘጋጀው የታክስ ስሌት አለ። ይህ የታክስ ስሌት ላይ የሚደረግ ማሻሻያ አለ። ይህንን የተመለከተ እንግዲህ መመሪያም አለው። መመሪያው ምን ይላል የሚለውን ነው እንግዲህ በዝርዝር ዛሬ የምናየው። በተለይ ደግሞ የታክስ ስሌት ማሻሻያ ስንል ምን ማለታችን ነው? ማሻሻያ የሚደረግባቸው ደግሞ የተለያዩ ምክንያቶች አሉ። እነኚህ ምክንያቶች ምንድን ናቸው የሚለውና የታክስ ማሻሻያ በራሱ ሲሰራ ማሟላት የሚገባቸው ነገሮች አሉ፣ እነኚህስ ምን ምን ናቸው የሚሉትንና ሌሎችንም ጥያቄዎች እያነሳን ቆይታችን እናደርጋለን። በያላችሁበት ሆናችሁ እንግዲህ ምርጫችሁን የእኛን ሬዲዮ እያደመጣችሁ ይህንን ርዕሰ ጉዳይ ተከታትላችሁ ከዚሁ ርዕሰ ጉዳይ ጋር ግንኙነት ያላቸውን ጥያቄዎች እያነሳችሁ በስቱዲዮ ስልክ መስመሮቻችን እየደውላችሁ መጠየቅና ምላሽ ማግኘት ትችላላችሁ። በቀጥታ እያስተናገድኳችሁ ልዩ ልዩ ቴክኒኩን እየመራችልን አጸደ ማርያም አብርሃም አብራናለች። እንግዲህ ከተለያየ አካባቢ የደወላችሁ ጥያቄዎችን ማንሳት ለምትፈልጉ አድማጮች ከወዲሁ ያሉንን የስልክ መስመሮቻችንን እንጠቁማችኋለን። 0582229285 እና 0582229659 የስቱዲዮ ስልክ መስመሮቻችን ናቸው። በእነኚህ እየደወላችሁ ሀሳብም ወይም ደግሞ ጥያቄዎችን አንስታችሁ ለባለሙያችን ማቅረብ ትችላላችሁ፣ ምላሾችንም ታገኛላችሁ። ለዛሬ እንግዳችን በአማራ ክልል ገቢዎች ቢሮ የግብር ትምህርት ባለሙያ አቶ ላቃቸው ዋሌ እዚህ ስቱዲዮ ይገኛሉ። አቶ ላቃቸው እንኳን ደህና መጡ። አመሰግናለሁ። እንግዲህ ቀደም ሲል እንደገለጽኩት የዛሬ ውይይታችን የሚሆነው በተለይ ግብር ከፋዩ በራሱ አዘጋጅቶ በሚያቀርበው የታክስ ስሌት ላይ የሚደረግ ማሻሻያ አለ፣ ይህንን የተመለከተ ነው እንግዲህ ርዕሰ ጉዳያችን። የታክስ ማሻሻያ ስሌት ስንል ምን ማለታችን ነው ከሚለው ለአድማጮች ግልጽ እንዲሆንላቸው ይህንን አንስተን ሌሎችንም ጥያቄዎች እያነሳን አብረን ቆይታ እናደርጋለን። ከዚህን ጀምር አቶ ላቃቸው። እሺ፣ እንግዲህ ከትርጉሙ ስንነሳ የታክስ ስሌት ማሻሻያ ማለት ግብር ከፋው በአመት ወይም በአመት ያለውን እንቅስቃሴ መሰረት በማድረግ የራሱን ታክስ አስልቶ ለገቢ ሰብሳቢ ተቋሙ ገቢ ወይም ደግሞ ያሳውቃል።
በዚህ ባሳወቀበት ቀጽበት ግን ወይም ደግሞ በሚያሳወቀበት ጊዜ በመቀነስ ሊሆን ይችላል፣ በመጨመር ሊሆን ይችላል፣ ወይም ደግሞ በራሱ ሆኖ ያልተካተቱ ነገሮች አሉ ወይ ብሎ ሲያምን ማሻሻያ የሚያደርግበት ሁኔታ ማለት ነው። አጠቃላይ ማለት የታክስ ማሻሻያ ማለት ባቀረበው ወይ ደግሞ ባሳወቀው የታክስ ስሌት ላይ ያልተካተተ አለ ብሎ ሲያምን ያንን የሚያደርግበት ሁነት ማለት ነው። መልካም። እንግዲህ አድማጮች፣ በታክስ በተለይ ግብር ከፋዩ በራሱ አዘጋጅቶ የሚያቀርባቸው የታክስ ስሌት ላይ ነው እንግዲህ የሚደረጉ ማሻሻያዎች ላይ ትኩረት አድርገን የምናወራውና ምናልባትም ከዚህ ርዕሰ ጉዳይ ጋር በቀጥታ የሚነካቸው ወይም ደግሞ በቀጥታ ማንሳትና ማወቅ የሚገባችሁ ነገር ሲኖር መደወልና ሀሳቦችን አንስታችሁ ግልጽ እንዲሆንላችሁ ማድረግ ትችላላችሁ። ደውሉ ብለናል። እንግዲህ የስቱዲዮ ስልክ መስመሮችን ቀደም ብዬ አስታውቂያለሁ። እንግዲህ የታክስ ስሌት ማሻሻያ ምን ማለት እንደሆነ ካየን ማሻሻያ የሚደረግባቸው ምክንያቶች ምንድን ናቸው? እሺ፣ እንግዲህ በተለያዩ በብዙ ምክንያቶች የታክስ ስሌት ግብር ከፋው ወይም ደግሞ በራሱ ሲያዘጋጅ የተለያዩ ምክንያቶች ወይም ደግሞ ያልተካተቱ ምክንያቶች ሲኖሩ ያልተካተተ ገቢ ሲኖር በብዙ ምክንያቶች ታክስ ስሌት ማሻሻያ ሊጠይቅ ይችላል። ከነዚህ ምክንያቶች አንዱ አንደኛ የድምር ስህተት በሚኖርበት ጊዜ ግብር ከፋው የራሱን ታክስ ገቢ ወይም ደግሞ በአመት ታክስ ስሌቱን ሲያዘጋጅ የድምር ስህተት ካለ ማሻሻያ ሊጠይቅ ይችላል። ሌላ የጽሑፍ ስህተት ካለ ለምሳሌ የተዘለለ ፊደል ሊሆን ይችላል፣ የተዘለለ ቁጥር ሊኖር ይችላል። ሌሎችም ስህተት በሚኖርበት ጊዜ የታክስ ማሻሻያ ሊጠይቅ ይችላል። ሌላው የሂሳብ መደብ አመራረጥ ላይ ወይም ደግሞ የሂሳብ መደብ ላይ ለምሳሌ ቻርት ኦፍ አካውንት የሚባለው ወይም ደግሞ ሌጀር ሲያዘጋጅ፣ ጆርናል ሲያዘጋጅ ካሽ ላይ መዝገብ ያለበት አካውንት ሪሲቬብል ላይ ወይም ደግሞ ተሰብሳቢ ሂሳብ ላይ ጥሬ ገንዘብ ላይ መመዝገብ ያለበት ነገር ተሰብሳቢ ላይ ተመዝግቦ ከተገኘና ይሄ በፊት ታክስ ስሌት ሲዘጋጅ ከቀረበ ታክስ ማሻሻያ ታክስ ስሌት ማሻሻያ ጠይቆ ያ ሲፈቀድ በትክክለኛው መዝገብ ቦታ ላይ እንዲመዘገብ እንዲደረግ ይሄ ሊሆን ይችላል። ሌላው ምዝገባ መመዝገብ ያለበት አንድ አካውንት ወይም ደግሞ አንድ ሁነት ሳይመዘገብ ሲቀር፣ ሌላው ሌጀር ላይ መተላለፍ ላይ ችግር ሲያጋጥም በዚህም የታክስ ስሌት ማሻሻያ ሊጠይቅ ይችላል። የሂሳብ ማስተካከያ ሲሰራ ወይም ደግሞ አጀስትመንት ሲሰራ ክፍተቶች ወይም ስህተት ከተፈጠረ ታክስ ስሌት ማሻሻያ ሊጠይቅ ይችላል። ሌላው ያልተስተካከለ ወጪና ገቢ፣ ያልተካተተ ወጪና ገቢ ካለ ለምሳሌ ግብር ከፋው 40 ሚሊዮን ብር በአመት ገቢ ያለው 36 ሚሊዮን ብቻ ገቢ አድርጎ ሌላው ያልተካተተ ገቢ ካለ ታክስ ማሻሻያ ስሌት ጠይቆ በአዋጁ መሰረት ይሄን ገቢ አካቶ እንደገና ሊያቀርብ ይችላል። እንደዚሁም ወጭም ያልተካተተ ወጭ በጣም ማቴሪያል የሆነ ወጭና ግብር ከፋው ይሄን አካትቼ አስገባ ያዋጣኛል ወይም ደግሞ ተገቢ ነው ብሎ ሲያምን ታክስ ስሌት ማሻሻያ ጠይቆ ሊያስ ይችላል። ሌላው ምንድነው ቆጠራ ስህተት ሲኖር በተለይ ኢንዲንግና ቢግኒንግ ኢንቨንተሪ የሚባሉት ወይም ደግሞ የመጀመሪያና የመጨረሻ ቆጠራ እነዚህ በሚኖርበት ጊዜ የመጀመሪያ ቆጠራ ማለት ግብር ከፋው ባለፈው አመት የመጨረሻ ቆጠራ ብሎ ያስቀመጠውን በሚቀጥለው ባለፈው አመት ያለውን ሂሳብ መዝገብ የሚያዘጋጅበት ጊዜ ደግሞ የመጀመሪያ ቆጠራ ብሎ ይሄዳል። ሲያሳልፍ ከወዲያኛው ሲያሳልፍ ያን ቆጠራ ስህተት ካለው የቁጥር ስህተት ካለው ይሄን ሊያደርግ ይችላል። በተመሳሳይ የመጨረሻ ቆጠራ በበጀት አመቱ ላይ ወይም ደግሞ በመጨረሻ አመቱ ላይ ግብር ከፋው መጨረሻ ላይ ሲቆጥር ወይም ደግሞ በእጁ ላይ ኢንቨንተሪ ኦን ሃንድ በእጁ ላይ ያሉትን እቃዎች ሲቆጥር የዚያ ስህተት ካለ ወይም ደግሞ በታክስ ስሌት ሲያዘጋጅ ካልተካተተ በዚህ ጊዜም የታክስ ስሌት ማሻሻያ ሊጠይቅ ይችላል ማለት ነው። ሌላው የሂሳብ አያያዝ ዘዴ ስህተቶች ሲፈጠሩ ለምሳሌ እንደ ንግድ ዘርፉ የተመረጡ የሂሳብ መዝገቦች ሊኖሩ ይችላሉ። ለምሳሌ ካሽ ቤዝ የጥሬ ገንዘብ የአካውንቲንግ ሲስተም እና እንዲሁም ደግሞ አኩራል ቤዝ ወይም ደግሞ ተሰብሳቢ የሚጠቀሙ አሉ። እንደ የሂሳብ መዝገብ ወይም እንመለስባቸዋለን። አድማጭ አለን እንቀበል። ሄሎ ሄሎ ሄሎ
ሄሎ አድማጫችን። ሄሎ መስመር ላይ ወጥቷል። ሌላ አድማጭ ሲመጣ እንቀበላለን። ወደ ጀመርነው እንመለስ። እሺ ሌላው እነዚህ የመጀመሪያ እና የመጨረሻ ቁጥራ እንዲሁም የሂሳብ አያያዝ ዘዴ ስትስ ሲኖር አኩራልና ካሽቤዝ ወይም ደግሞ በጥሬ ገንዘብና በተሰብሳቢ የሂሳብ አያያዝ ዘዴ በመንጠቀምበት ጊዜ እዚህ ላይ ያሉ እንደዚህ ንግድ ዘርፉ ተፈጥሯዊ ሁኔታ እነዚህ ላይ ክፍተት ከተፈጠረ እነዚህን ለማስተካከልም የሚሄድበት ወይም ደግሞ የታክስ ስሌት ማስተዋቂያ ሊ ጠይቅ ይችላል። በሌላ የውጭ ኦዲተር ማስተካከያ እንዲሰጥ በፍርድ ቤት ሙሳኔ እንደገና ሂሳብ መዝገቡ ወይም ደግሞ የታክስ ስሌት መጀመሪያ የተዘጋጀው የታክስ ስሌት እንደገና መሻሻል አለበት ብሎ ፍርድ ቤት ሲወስን ይሄን የታክስ ስሌት ማሻሻያ ሊጠየቅና ሊሰራ ይችላል ማለት ነው። ሌላው በታክስ ህግ ያልተፈቀደ ወጭ ሲካተት ለምሳሌ በታክስ ህጉ በአድሚኒስትሬሽን አዋጁም ይሁን በገቢ ግብር አዋጁ እንዲሁም ደግሞ በደንቡ በመመሪያም እንዲካተት ወይም ደግሞ እንዲያዝ ያልተፈቀደ ወጭ ተካቶ ሲገኝ እንደገና የታክስ ስሌት ማሻሻያ ሊፈቀድ ይችላል ወይም ሊደረግ ይችላል ማለት ነው። ሌላው የግል ንግድ ሂሳቦች በንግድ የግልን ከንግድ ጋር ሲቀላቀል ወጪዎች ለምሳሌ ግለሰቡ ለራሱ ያወጣው ወጭ ከንግድ ካወጣው ወጭ ጋር በሚቀላቀልበት ጊዜ ወይም ደግሞ ተቀላቅሎ ተካቶ በመጀመሪያው የታክስ ስሌት ላይ ከተካተተ ይሄም እና በጣም የሚያዛባ ከሆነ የታክስ ስሌት ማሻሻያ ሊፈቀድ ይችላል ማለት ነው። እሺ አድማጫለን እንቀበል። ሄሎ ሄሎ ደህና ስትልን አውሬስትልን ይሰማላ? ይሰማል። ማለበል ከየት ነው? እሺ ስመኛው ከደብረታቦር። እሺ ርዕሰ ጉዳዩን ሰምተውናል። እንግዲህ በተቻለ መጠን ከርዕሰ ጉዳዩ ጋር አያይዘው ጥያቄዎትን ያቀርቡ። እኔ ጥያቄ የምል ቢያንስ የገጠር ልጅ ነኝ። ትሎ የተማሪ ነኝ። 11ኛ ክፍል ተማሪ ነኝ። ታክሲ ምክንያቱም የሀገሩ ዋና እንዳላችሁት ማሀገሯ በሙዚቃም እንደገለጠው ቅድም በማሀገሯና ምሰሷ እና ዋናዋ ነገር ታክሲ ስለሆነ አሁንም ደግሞ የተጎዳች ሀገር ስላለች ያችን ሀገር በደንብ እንድትቋቋምልና የተጎዳች ሌሎች ክልሎች ምክንያቱም አሁን ክልል ትግሬ ክልል ፈርሳለች። ምክንያቱም ከስንዴ መካከል እንክርዳድ አይጠፋም። ሄሎ ይሰማል? አቶ ስመኛው ጥያቄዎትን በትክክል ያቀርቡልን። ተማሪ ነዎት? ንግዱ ዘርፍ ላይ የተሰማሩ አይደሉም? ተማሪ ነኝ። ተማሪ። ስለዚህ ምንድነው ልጠይቀው የፈለከው? አሁን በንግዱ ዘርፍ ያሉ አካላትን የተመለከተ ርዕሰ ጉዳይ ነው ያነሳ ነው። የታክስ ስሌት ማሻሻያ ላይ ነው ጥያቄያቸውን መሰረት አድርገው አድማጮች እንዲያነሱ የሚፈልገው። እዛ ላይ መጠየቅ የምትፈልገው ካለ ጠይቅና መስመሩን ለሌሎች እንድትለቅልን። እሺ እኔ እሺ መጠየቅ ሆነ እሺ ጥያቄ ሆነ ገበሬ ከ100% ስንት ፐርሰንት ያህል ነው ታክስ የሚከፍል ነው ዋናው ጥያቄ። እሺ እናመሰግናለን። እሺ አድማጮች እየተከታተላችሁ ያላችሁት የገቢያችንን ፕሮግራም ነው። የዛሬው የገቢያችን ፕሮግራም ርዕሰ ጉዳያችን የግብር ከፋዩ በራሱ አዘጋጅቶ በሚያቀርበው የታክስ ስሌት ላይ የሚደረግ ማሻሻያ አለ። ይህ ማሻሻያ ላይ ነው እንግዲህ በተለይ ራሱን የቻለ መመሪያ ያለው መመሪያውን ነው ትንታኔ ባለሙያችን እየሰጡ ያሉት። ቀደም ሲል ሲያነሱት የነበረው እንግዲህ የታክስ ስሌት ማሻሻያ ሲደረግ የሚደረግባቸው የተለያዩ ምክንያቶች አሉና እነኚህን ምክንያቶች ሰዎች ነው በዝርዝር ያቀረቡልን የነበረው። ስለዚህ ከዚህ ጋር ትኩረት አድርጋችሁ ጥያቄዎችን ማንሳትና ምላሾችን ማግኘት ትችላላችሁ። ቀደም ሲል ወደ ጠየቁት አድማጭ እንመለስ። አቶ ስመኛው ተማሪ ስመኛው ያቀረቡ ጥያቄ አሁን ዝም ብዬ መልሼው ቢሄድ የተሻለ ነው። አርሶ አደሩ የመሬት መጠቀሚያ ግብርና የእርሻ ስራ ገቢ ግብር ብቻ ነው። አንድ አድማጭ ተቀብለን ወደ እሳቸው መልስ እንሄዳለን። ሄሎ ሄሎ ጤና ይስጥልን።
ከመስመር ውጭ ሆነዋል። አቶ ስመኘው እንግዲህ ከርዕሰ ጉዳዩ ጋር የተገናኘ ጥያቄ ባያነሱም ብዙ ጊዜ ከምናነሳው ርዕሰ ጉዳይ ጋር ባይገናኝም ጥያቄያቸውን መልስ እንሰጣለን የሚል እሳቤ ባለሙያዎቹ ስላላቸው ምላሻቸውን ያደርሳችሁ ቆይታ አድርጋችኋል። በተከታታይ ሳምንታት በምንቀርብበት ጊዜም እንደዚሁ ከምናነሳው ጉዳይ ጋር የማይገናኙ ጥያቄዎችም ሲቀርቡ መልስ ለመስጠት ፈቃደኛ ስለሆናችሁ እንግዲህ አቶ ስመኘውንም በዚህ መልኩ እናስተናግዳቸው። አቶ ስመኘው ያነሱት ምንድን ነው? ይሄ አርሶ አደሮች ከሚያገኙት ስንት ፐርሰንት ነው ከመቶ የሚከፍሉት ያሉት? አርሶ አደሮች እንግዲህ የኢትዮጵያ አብዛኛው አርሶ አደር ያው በድህነት የሚኖር እንደገና መሻሻልም አለበት ተብሎ ስለሚታሰብ የመሬት መጠቀሚያና የወል ያማጋ የመንገድ የመሬት መጠቀሚያና የእርሻ ገቢ ግብር ብቻ ነው እንዲከፍል የሚደረገው። የእርሻ ግብር በሄክታሩ መጠን እንዲሁም ደግሞ የመሬት መጠቀሚያ ደግሞ ለወል መሬቶች እንዲሁም ለመንገድ የሚወጡ የሚወርዱበት ተብሎ የተወሰነ ፐርሰንት ብቻ ባለው ሄክታር መጠን ብቻ እንዲከፍል ነው የሚደረገው። ከዚህ ውጭ ከመቶ ግን ባላቸው ምርት ላይ እንዲከፍሉ አይደረግም። ይሄ ነው ያለው ነገር። መልካም። አንድ አድማጭ እንቀበላቸው። ሄሎ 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 ጤና ይስጥልን። ሬዲዮ አጠገቦት አለ ይዝጉልን። እሺ ማለበል ከየት ነው? እየተደማመጥን ስላልሆነ ሬዲዮ ይዝጉልን። አሁንም ድምጽ እየረበሸን ነው። ሬዲዮ ዘግተው ጥያቄዎትን ያቀርቡ። ከየት እንደደወሉ ራስዎትን ያስተዋውቁልን። ከአድማጫችን ጋር አልተገናኘንም። እንግዲህ አቶ ስመኘውን ጥያቄ ምላሽ አድርሰዋል። ወደ ጀመር ነው እርሰ ጉዳይ እንመለሳለን። ቀደም ሲል አርሶአደሮች ከመቶ በሚያገኙት ምርት ግብር አይጠየቁም የሚለውን ይዘን እንሄዳለን። በዚህ ነው እንግዲህ የግልና የንግድ ሂሳቦች ሲደበላለቁ በእነዚህ ምክንያቶች የታክስ ስሌት ማሻሻያ ተጠይቆ ግብር ከፋዩ የታክስ ማሻሻያ ለታክስ ለግብ ሰብሳቢው መስሪያ ቤት አቅርቦ ሊፈቀድለት ይችላልና ያቀረበውን የሂሳብ መዝገብ ማሻሻል እንደሚችል የተደነገገ ነገር ነው ያለው። እንግዲህ ይሄን ለማውጣት መመሪያ ማውጣት አስፈልጓል። ይሄ መመሪያ ለ10/2011 የሚባል መመሪያ ወጣል። ምክንያቶቹ እነዚህ ናቸው። በእነዚህ ምክንያቶች ትሬላል። መልካም። እንግዲህ ምክንያቶቹን በተለይ ታክስ ማሻሻያ የሚያስፈልግበት ምክንያት ነው በዝርዝር ያየ ነው እና ይህ የታክስ ማሻሻያ ማሟላት የሚገባቸው ነገሮችስ ምን ምን ናቸው? ለምሳሌ አንድ በንግዱ ዘርፍ የተሰማራ ግለሰብ ማሻሻያውን ፈልጎ ሲመጣ ምን ምን ነገሮችን ነው ማሟላት የሚጠበቅበት? እሺ፣ አንደኛ ምክንያቱን በደንብ አብራርቶ በጽሁፍ ማቅረብ ይጠበቅበታል። ይሄ የግድ ነው። የታክስ ማሻሻያ የጠየቀበትን እና ታክስ ማሻሻያ ለማድረግ ያለውን ምክንያት አብራርቶ ማቅረብ አለበት። ሌላው ደግሞ እነዚህ በሰነድ የተደገፉ መሆን አለባቸው። ለምሳሌ ያልተካተተ ወጭ አለኝ ሲል ያ ወጭ በሰነድ ተደግፎ ግን በመጀመሪያ በራሱ አዘጋጅቶ ባቀረበው ሂሳብ ላይ ታክስ ስሌት ላይ ያልተካተተ መሆኑን ያንን ሊያስረዳ መቻል አለበት። ሌላው ደግሞ እዚህ ላይ ጥንቃቄ መደረግ ያለበት የታክስ ስሌት የሚቀርብበት የራሱ ጊዜ ገደብ አለው። ለምሳሌ የታክስ ስሌት ማስታወቂያው በግብር ከፋው ተዘጋጅቶ ከቀረበበት ቀን አንስቶ እስከ 5 ዓመት ድረስ የማቅረብ መብት አለው። 5 ዓመት በላይ ይህን የታክስ ስሌት ማሻሻያ መጠየቅም አይቻልም። ሌላው ሶስተኛው ምንድን ነው? ይሄ እንዳለ ሆኖ የታክስ ስሌት ማስታወቂያው በግብር ከፋው ከቀረበ ኦዲት ሳይደረግ እስከ 5 ዓመት ከቆየ እንግዲህ 5 ዓመት ሊጠብቅ ይችላል። በሌላ መልኩ ደግሞ ኦዲት ከተደረገ ወይም ደግሞ ገቢ ሰብሳቢ መስሪያ ቤቱ አሻሽሎ ወስኖ የታክስ ውሳኔ ከሰጠው በኋላ ይህን የታክስ ማሻሻያ ማድረግ አይቻልም። እነዚህ ሁለቱ ሶስቱ እንትኖች ማካተት ወይም ደግሞ ግንዛቤ ውስጥ ማስገባት ያስፈልጋል። ይሄ ነው ያለው ነገር። ሌላው እንግዲህ እነዚህ ማመልከቻ በሚቀርቡበት ጊዜ የማመልከቻው ይዘት አለ። ይሄ ማመልከቻ ማቅረብ ይችላል። ምን አይነት ይዘት አለው ማመልከቻ? ማመልከቻው ይዘት አለ። አንደኛ የጊዜውን አይነቱ አለ። ጉዳዩ ምክንያቱ መገለጽ አለበት። ቅድም የለውጡ የገንዘብ መጠን መገለጽ አለበት። እንዲሻሻል የፈለገበት ምክንያት
በሰነድ ተደግፎ ያኛው የገንዘብ መጠኑ እንትን ማለት አይደለም። ሌላው ደግሞ ተተንትኖ ኪሳራ ወይም ደግሞ ክፍያ የሚሸጋገር ኪሳራ ሊሆን ይችላል ወይም ደግሞ በዚህ ሉዝ ወይም ደግሞ ፕሮፊት ሊሆን ይችላል። ከዚያም ባለፈ ይሄ ሲሸሻል ይሄን ያህል ትርፍ ያገኛል ይሄን ያህል የሚለውንም ተተንትኖ መቅረብ አለበት። ሌሎች እነዚህ ሊያስረዱ የሚችሉ ሰነዶች ተሰንዶ አብረው በታክስ ማሸሻያ ጥያቄው ጋር መቅረብ አለባቸው የሚል እንትን ያለ። ሌላው ጊዜ ነው። እንግዲህ በራስ ላይ የሚቀርበው ማስተዋቂያ ቀድም መቅረብ ያለበትን ተነግረናል። ሌላው ማመልከቻው ለቢሮ ከቀረበ በኋላ ቢሮ ወይም ደግሞ ጽፈት ቤቱ ለሚመለከታቸው ቢሮ ለሚመለከታቸው ወይም ደግሞ ለቀረበው የታክስ ማሸሻያ ጥያቄ በመቶ ያቀናት ውስጥ ውሳኔ መስጠት አለበት። ውሳኔው አይዘር ታክስ ማሸሻያውን ይፈቅድለትና በደብዳቤ አሸሽሎ እንዲያቀርብ ሊፈቅድ ይችላል። አዘሴም ታይም ደግሞ ላይፈቅድም ይችላል። ማይፈቅደው ምን ሲሆን ነው? ላይፈቅድም ይችላል። ለምሳሌ ውሳኔው ግብር ከፋው ካቀረበ በኋላ ይሄ በዚህ ምክንያቶቹ ተጠቅሰው ላይፈቅድም ሊፈቅድም ይችላል። ይሄም ኔጌቲቭ ሪስፖንስ ወይም ደግሞ ፖዚቲቭ ሪስፖንስ ሊሆን ይችላል። ሊፈቅድም ላይፈቅድልም ይችላል። እንግዲህ ይሄም የሚገለጸው በጽሑፍ ነው። የታክስ ማሸሻያ የሚከለከልባቸው ወይም ደግሞ የማይፈቀድባቸው ምክንያቶች አሉ። ከዛ ሳንሄድ የሚፈቀድበትና የማይፈቀድበት ምክንያት ለአድማጭ ግልጽ አድርገንላቸው ብናልፍ መልካም ነው። ይህንን ፕሮግራም የሚከታተሉ አድማጮች ምናልባትም የታክስ ማሻሻያ ቀደም ሲል የተለያዩ ምክንያቶች አሉት የሚሻሻልባቸው ምክንያቶች። ስለዚህ የታክስ ማሻሻያ አስፈልጎት የንግዱ ማህበረሰብ ይህንን ማድረግ ሲፈልግ ሊፈቀድና ላይፈቀድ የሚችሉ ጉዳዮችን ካነሳን የሚፈቀድበት ምክንያት ዝርዝር ነገሮችን ልንነግራቸው ይገባል። ማይፈቀደውስ ምን ሲሆን ነው የሚለውንም ልንነግራቸው ይገባል። ምክንያቱም ግልጽ ካደረግንላቸው ነው ነገ ወደ ተቋሙ ሲመጡ ይህንን ግንዛቤ ይዘው ግብረ መልስ ማግኘት የሚፈልጉትና ግልጽ አድርገን ነው እንለፍ። እሺ፣ አሁን መመሪያው መውጣት ያለበት የግድ እነዚህ ቅድም የተጠቀሱት ምክንያቶች በተደጋጋሚ ግብር ከፋፉ ላይ ወይም ደግሞ ስለሚያጋጥም መመሪያው መውጣት አስፈላጊ ስለሆነ ወጣል። ታክስ ስሌት ማሻሻያ ሊጠየቅባቸው የሚችሉ ምክንያቶች ተቀድም ዘርዝረን እነዚህ ምክንያቶች ወይም ደግሞ በእነዚህ አንዱም ሊሆን ይችላል ያጋጠመው ግብር ከፋይ ከመመርመሩ በፊትና እንዲሁም ደግሞ ታክስ ተሸሽሎ ተወስኖ እስካል ተሰጠው ድረስ እነዚህን እስከ 5 አመት ማቅረብ ይችላል ብለናል። እነዚህ እንዳሉ ናቸው። ስለዚህ ለሁሉም የተፈቀደ ነው። ኢን ኬዝ ደግሞ የታክስ ማሸሻያ የማይፈቀድባቸው ምክንያቶች አሉ። እነዚህ ምክንያቶች ምንድናቸው? ለምሳሌ ኦዲት ከተጀመረ በኋላ ከ5 አመት በኋላ ማለት ነው የሚመጣ ግብር ከፋይ ወይም ደግሞ የታክስ ውሳኔ ከተሰጠው በኋላ ተሸሽሎ ተወስኖ ከተሰጠው በኋላ የሚመጣ ግብር ከፋይ የታክስ ስሌት ማሻሻያ ተቀባይነት አይኖረው። ስለዚህ ማንኛውም ግብር ከፋይ በሚያቀርብበት ጊዜ ይህንን እነዚህን ነገሮች እንትን ማለት አለበት። እነዚህን ከግምት ማስገባት አለበት። አንደኛ 5 አመቱን መሙላት የለበትም። ሁለተኛ ነገር ደግሞ ተሸሽሎ የተወሰነው ውሳኔ ሳይደርሰው ከዚያ በፊት የታክስ ስሌት ማሻሻያውን ጥያቄውን ለገቢ ተቋሙ አቅርቦ እንዲፈቀድለትና የተፈጠረውን ክፍተት አስተካክሎ ማቅረብ ይችላል። ሌላው አንድ ጊዜ የተጠየቀበት ከሆነ ለምሳሌ የታክስ ማሻሻያ አንድ ግብር ከፋይ ቀድም ባሉት እንትኖች አንድ ጊዜ ይጠይቃል ተፈቀደለት አሸሻለ አሁን ማሸሽሉ ሌላ ችግር አግንቶ ከሆነ ሁለተኛ አይፈቀደለት። እንመለስበታለን። አድማጫለን እንቀበላቸው። ሄሎ ሄሎ። ጥያቄ ነው ማቅረብ ነበር በዚህ በታክስ ዙሪያ። መልካም ይቻላል። ማለበል ከየት ነው? እሺ ስሜ ቆይ ከሞታ። እሺ ምንድነው ጥያቄው? ተርሰ ጉዳዩን ሰምተውናል። አንደኛ ጥያቄ የራስ የሆነ ፎርሙላ አለ ወይ? እንዴት ነው ያግለ ሰው አሁን ለስተት ሲኖር ማረጋገጥ ይቻለው የሚለውን። ሄሎ አሽተና
ሄሎ ይሰማል አድማጫችን? አንደኛ ማለት ነው። እሺ የራሱ የሆነ ፎርማላ ለምን እንዳልተቀመጠልኝ? የታክስ ማሻሻያው? አዎ ለምሳሌ ሆኖት ሁለተኛ በሌላ ባለሙያ ሳስጠና የመቶ ምናምን ብር አገኘው ልዩነት ማለት ነው። በዚህ በዚህ ምክንያት ተብሎ ነው ፎርሙላ የለው ምንም ነገር የለውም። በቃ ይህን ያህል ብር ትከፍላለህ ተብሎ ነው እዛ የሚቀመጠው። እና ያን ብር እንዴት እንደመጣ ለምን አላማ በምን ምክንያት እንደተከፈለ የሚገልጽ ነገር የለው። የአሁን እንኳን የተወሰነ ማሻ መጥለታል፣ ግን አሁንም ግልጽነት ይጎለዋል። ይህ እንዴት ይታያል ነው። መልካም። የሂሳብ መዝገብ አቅራቢ ነዎት? አድማጫችን ሂሳብ መዝገብ አቅራቢ ነዎት? አረ ይህ እንኳን ኪዮስክ ነው የኛ እንኳን ደረጃ አምሩ ማለት ነው። መልሱም በሬዲዮ ይከታተሉ አድማጫችን ነው። ጥያቄ ያለሁት የሁለተኛው ጥያቄ ደግሞ ከርቀት አኳያም ብዙም አይታይም እንዴት ነው? አሁን ለምሳሌ መሀል ከተማ ያለና ከከተማ ደግሞ ወጣ ብሎ የሚሰራ ሰው አለ እና ርቀቱን ብዙ ጊዜ ተግምት አይገባም። ይህ እንዴት ይታያል? በሱ የግብር ጥነት ፍትሐዊነት አሁን ለአንድ ከተማ ላይ ሆኖ ማለት ነው መሀል ከተማ ያለና በጣም ደግሞ ከከተማው ሰፊ ከሆነ ርቀት ቦታ ላይ ያለ ነጋዴ አለ ቻርጄ ማለት ነው እና ተመሳሳይ ግብር ይጣላል። ይሄ እንዴት ይታያል? እሺ አድማጫችን እናመሰግናለን። ጥያቄዎትን ይዘናል። ምላሹን በሬዲዮ ይከታተሉ። አንድ አድማጭ አለ። የመጨረሻ አድማጫችን እሳቸውን እናስተናግድና ወደ ምላሽ እንሄዳለን። ሄሎ። አቤት። ጤና ይስጥልኝ ማለበን? አውሮ ይስጥልኝ መምህር ደሳለኝ ከስማዳ ወረዳ። እሺ ምንድን ነበር ጥያቄዎት መምህር ደሳለኝ? ጥያቄ ኤክሳይዝ ታክስ እና ተጨማሪ እሴት ታክስ የሚለው ትርጉማቸው ልዩነታቸውን አንድነታቸውን ማብራሪያ እንድትሰጥ ስለፈለኩ ነው። እሺ እናመሰግናለን። በሬዲዮ ይከታተሉ ምላሹን። ወደ አድማጮቻችን ጥያቄ ነው የምናልፈው። ቀደም ሲል የጀመርነው አለ በኋላ ላይ እናጠቃልለዋለን። እንግዲህ ከሞጣ ስማቸውን መግለጽ ያልፈለጉ አንድ አድማጫችን ሁለት ጥያቄዎችን አቅርበዋል። የእሳቸውን ጥያቄ ምላሽ እንስጥ። ከሞጣ የተጠየቀው ጥያቄ እነዚህ አምሮሃ ግብር ከፋዮች ወይም ደግሞ ለ3 አመት ወይም ደግሞ ለ5 አመት በሚያገለግለው የግብር በግምት የሚወሰን ግብር ላይ ያሉ ግብር ከፋዮች ናቸው። እነዚህ አሁን ቅድም ስንመማርባቸው የነበሩ በተለይ ሰነድ አዘጋጅተው ደረሰኛ አሳትመው የሂሳብ መዝገብ የሚያቀርቡ ግብር ከፋዮችን የሚመለከት እነሱ በአመት አሳውቀው ሰነዳቸውን መሰረት የወጭና የገቢ ደረሰኞቻቸውን መሰረት አድርገው የሚዘጋጁ የሂሳብ መዝገቦች ናቸው። ይሄ ፎርሙላው አይቀየርም። ለምሳሌ 35% ይሄ የሚሆነው አይንትና ይልም ለሂሳብ መዝገብ ወይም ደግሞ በሰነድ በአመቱ መጨረሻ ላይ የሚያቀርቡ ግብር ከፋዮችን የተመለከተ ነው። የታክስ ስሌት ማሻሻያው የሚለው ይሄ ነው። ስለዚህ ይሄ በዚህ እዚያው ጨምሬ ሁለተኛ ያለው ጥያቄ በግምት በግብር በሚጠናበት ጊዜ ርቀትን መሰረት አድርገው ብዙ እንትኖች አሉ፣ ፓራሜትር ወይም ደግሞ መስፈርቶች አሉ። አንደኛ የገበያ መችነት ነው። ሁለተኛ ነገር ያለው የደንበኛ ብዛት፣ የሱቁ የግብር ከፋው አቅም፣ እነዚህ ሌሎችም መመዘኛዎች ናቸው። የቦታ መችነት የሚለው ርቀት ያለና ፊት ለፊት ላይ ያለ እኩል ግብር አይጣልም። እዚህ ላይ ክፍተቶች ካሉ በአካባቢ ላለው ገቢ ሰብሳቢ መስሪያ ቤት ቢነግሩት ይሄን እዚያው ላይ ማስተካከል ይቻላል። ዙሮ ዙሮ የቦታ መችነት የሚለው ከመንገዱ ከዋና መንገድ ርቀት እንዲሁም ደግሞ ሌሎች ለደንበኞች ያለው ቅርበት የሚለው ስለሚታይ በዚህ ብሄድ ነው። ሌላው ወጣ ያለ ይሄ ተደሳለኝ እንትን ያሉት ተጨማሪ እሴት ታክስ ማለት ከተጠቃሚው ላይ የሚሰበሰቡ ናቸው። ሁለቱም ኢንዳይሬክት ታክስ ናቸው። አንድነታቸው ተጨማሪ እሴት ታክስም ኤክሳይዝ ታክስም ሁለቱም ኢንዳይ ወይም ቀጥተኛ ካልሆነ ከተጠቃሚው የሚሰበሰቡ ናቸው። ግብር ከፋዮች እነዚህን እንዲሰበስቡ ከገቢ ሰብሳቢው መስሪያ ቤት ውክልና ተሰጣቸው እንጂ ከኪሱ የሚከፍላቸው የታክስ አይነቶች አይደሉም። ተጨማሪ እሴት ታክስ ማለት እሴት ጨምሮ አንድ ተጠቃሚ ሲሸጥ በዚያ ላይ ባለው ጭማሪ ላይ የሚከፈል ታክስ ነው። ለምሳሌ አንድ ሰው ወተት ገዝቶ አፍልቶ ስኳር ጨምሮ ሲሸጠው ሲገዛው 5 ብር ገዝቶ ከሆነ 10 ብር ቢሸጠው
በተጨመረው እሴት ላይ አባምስ ብሩ ላይ የምትሰበሰበው ለገቢ ተቋሙ ይከፍላል ማለት ነው። ስለዚህ ምንድነው በተጨመረው እሴት ላይ የሚሰበሰበው ተን ኤክሳይዝ ታክስ ማለት መንግስት በተለይ አንዳንድ ለህብረተሰቡ ጎጂ የሆኑ ቃዎችን እንዲሁም ደግሞ ለህብረተሰቡ እጅግ በጣም አስፈላጊ ያልሆኑ ብዙ ህብረተሰብ የማይጠቀምባቸው ቃዎችን ለምሳሌ ሲጋራ ለሚጣል ኤክሳይዝ ታክስ ነው። ብዙ ታክስ ይከፈልበትና ዋጋው እንዲጨምር ህብረተሰቡም ብዙ እንዳይጠቀመው ይደረጋል። ትላልቅ ውድ መኪኖች ደግሞ ለኢትዮጵያ ህዝብ ብዙ ነገር አስፈላጊ አይደሉም። እነዚያን በሚገዙ መኪኖች ላይ ኤክሳይዝ ታክስ ወይም ደም ሲገቡ እንዲከፍሉ ይደረጋል። ዙሮ ዙሮ ለህዝቡ ለጤና ጎጅ እንዲሁም ደግሞ በጣም አስፈላጊ ላልሆኑ ምርቶች ላይ የሚጣል ታክስ ኤክሳይዝ ታክስ ይባላል። እንግዲህ አድማጫችን በዚህ መልኩ ያዙና በሌላ ደግሞ እንትናችን ላይ አሉ። አዎ ሁሉም ሁለቱም ኢሜድ እንትን ኢንዳይሬክት ታክስ ቀጥተኛ ያልሆኑ ታክሶች ናቸው የሚለው መጻፉ ላይ በጣም ያብራራዋል። እኛ አማራ ገቢዎች ቢሮ ላይ ፔጅ ላይም ገብቶ ማየት ይቻላል። በዚያ ላይ የተብራራ ዲፊኒሽን አላቸው። ወደ እንትናችን ስንመለስ ያጠቃለልን ነው ጊዜ የሄደ መሰለኝ። አንድ ጊዜ የተጠየቀበት ከሆነ የታክስ ሌት ማሻሻያ ሌላው ከፍተኛ ስጋት ላይ የተፈረጀ ከሆነ እንደዚሁ ግብር ከፋዮች በስጋት ይፈረጃሉ። ዝቅተኛ መካከለኛና ከፍተኛ ተብለው ግብር ከፋው የሥነ ምግባር ችግር ካለበት ወይም ደግሞ በተደጋጋሚ ደረሰኝ የማይከፍት የማይቆርጥ ሆኖ በከፍተኛ ስጋት ከተፈረጀ የዚህ ግብር ይሄ ግብር ከፋይ የታክስ ማሻሻያ ቢጠይቅ ላይፈቀድለት ይችላል። ለምን? ሌሎችን አሰተኛ ሰነዶችንም አዘጋጅቶ ሊመጣ ይችላል። ሌሎችን ጥርጣሬዎች ገቢ ሰብሳቢ መስሪያ ቤቶች ላይ ስለሚኖሩ ለዚህ ግብር ከፋይ ላይፈቀድ ይችላል። ሌላው በራሱ ቢሮ እንዲያሻሽል ሊፈቅድ ይችላል። በጣም ማቴሪያል የሆነ ነገርና እንትን የሚል ከሆነ ይሄ ነው ያለው ነገር። ሰዓት የገደበ ይመስለኝ። መልካም ይቅርታ አድማጮች። እንግዲህ የዛሬው የገቢያችን ፕሮግራም ትኩረት የግብር ከፋዩ በራሱ አዘጋጅቶ በሚያቀርበው የታክስ ስሌት ላይ የሚደረግ ማሻሻያን የተመለከተ መመሪያን ነበረ ያብራሩልን ባለሙያችን አብረውን ቆይታ ያደረጉት። እንግዲህ በዚህም መሰረት ከተለያየ አካባቢ ለነሱ ጥያቄዎችን ያሏቸውን ሁሉ አስተዋል። ካነሳነው ርዕሰ ጉዳይ ጋር ግንኙነት የሌላቸው አንዳንድ ጥያቄዎች አሉ። ቢሆንም ግን ባለሙያዎች ፈቃደኛ ስለሆኑ ማንኛውንም ይህ የገቢያችን ፕሮግራም በተጀመረበት ሰዓት ሁሉ ከርዕሰ ጉዳዩ ወጣ ያሉ ጥያቄዎችም ቢነሱ ለመመለስ ፈቃደኛ ስለሆኑ ብዙ ጊዜ ከርዕሳችን ወጣ ያሉ ጥያቄዎችም ሲመጡ ምላሽ እያደረስን ነው ቆይታችንን የምናደርገው። በዚህም እንግዲህ ሙያተኞች እናመሰግናለን። እንግዲህ የዛሬው የገቢያችን ፕሮግራም እስካሁን የተከታተላችሁትን ይመስል ነበረ። በያላችሁበት ሁናችሁ የእኛን ጣቢያ ምርጫችሁ አድርጋችሁ እያደመጣችሁን ስለነበረ እጅግ አድርገን እናመሰግናለን። በሚቀጥለው ሳምንት ደግሞ በሌላ ርዕሰ ጉዳይ እንጠብቃችኋለን። በቀጥታ እያስተናገድኳችሁ ልዩ ሌክ ቴክኒኩን እየተቆጣጠረችልን ደግሞ አጸደ ማርያም አብርሃም አብረን ቆይታ አድርገናል። ሌሎች ቀሪ ዝግጅቶች ሰዓታቸውን ጠብቀው ይቀጥላሉ። እኛ በዚሁ እንሰናበታለን። ጤና ይስጥልን። ገቢያችን ይህ ፕሮግራም የአማራ ክልል ገቢዎች ቢሮ ከአማራ ብዙሃን መገናኛ ድርጅት ጋር በመተባበር የሚያቀርብላችሁ የሬዲዮ ፕሮግራም ነው። በፕሮግራሙ የንግዱን ማህበረሰብ የግንዛቤ አድማስ የሚያሳድጉ ርዕሰ ጉዳዮች ይዳሰሱበታል። ገቢያችን